ከብዙ ሰዎች ህይወት ላይ የትኛውም አይነት የደህነት አሰራርና ርግማን ይሰበራል። አሜን። በኃይል ይሰበራል። አሜን። በቃ ለምትሉ ሰዎች ነው መጸልያው። አሜን። ደህነትን ከናንተ ህይወት ላይ እግዚአብሔር በኃይል ይሰብራል። አሜን። ደህነትን ከናንተ ህይወት ላይ እግዚአብሔር በኃይል ይሰብራል። አሜን። በኃይል ይሰብራል። አሜን። በኃይል ይሰብራል። በኃይል ይሰብራል። አሜን። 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 በኃይል ይሰብራል። አሜን። የትኛውም የናንተን ፋይናንስ ወደታች የሚጫኑ ክፉጆች በሙሉ አሁን በኃይል እንዲቆረጡ ጸልያል። አሜን። የናንተን ፋይናንስ ላይ እጃቸውን የሚዘረጉ ክፉ መናፍስቶች ሁሉ ከህይወታችሁ ላይ በኃይል እንዲወገዱ ጸልያል። አሜን። በኃይል እንዲወገዱ ጸልያል። አሜን። በኃይል እንዲወገዱ ጸልያል። አሜን። ክብር ለኢየሱስ ይሁን። ካሊብሮዶሳ ካታይ ጄሌብሬዲያ ፕራዶሳ ካታ ሪካቶሳ ሊክር አዶሳቴ አሜን። ጄሌብሬዲያ ፕራዶሳ ካቴ አሜን። ሪካቶሳ ሊክር አዲያባሳቴ አሜን። ካሊፕሮቶሳ ሊብራ አዲያ ኮሳቴ አሜን። ሪፓሳ ሊብራ አዲያ ኮሳቴ አሜን። በረምስም በረምስም ሳምዳይምስ ኮንሸስ ለማትሆኑ ኮንሸስ ለማትሆኑ ጌታ ኢየሱስ እንደዚህ አለ። ወደ አንድ ሰው ቤት ውስጥ ስገቡ አለ ምን ለናንተ ይሁን በሉ። እዚህ ውስጥ ያለውን ቃል ልንገራችሁ። አፖስትላቸው አውቶራይዝ የተደረጉ የተሾሙ ሰዎች ናቸው። እሱ ብቻ አይደለም የሚገርመኝ አውቶራይዝ መሆናቸው። አፖስትላቸው 12 ሰዎች ናቸው። እዛ ውስጥ እንደሚገርም ልንገርህ። እነዚህ 12 አፖስትሎች ጂሰስ ይነግራቸው ሰላም ለዚህ ቤት ይሁን በሉ። ሰላማችሁን የሚቀበል ሰው ምን ይልበታል? የማይቀበልስ? አሁን ሰላም ለናንተ ይሁን የሚለው ቃል ሰላም ማለት ሻሎም ማለት ነው። ሻሎም ማለት የአማርኛው ሰላም ማለት አይደለም። ሻሎም ማለት የሚያስጨንቃችሁን ነገር የሚያስር ሰው ማለት ነው። ሶ ሻሎም ለናንተ ይሁን ሲል አንድ አፖስትል ቆሞ እየነገረ ያለው ነገር አንድ ነው። ያስጨነቀህን ነገር ላስር መጥቻለሁ እያለ ነው። አሜን። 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 ካሊብሮዶሳካቴ አይሪሴ ፕራቲያክሮቶሳካቴ አሜን። ሻሎም ሁለት ቃል ነው ትርጉሙ፣ ያስጨነቃችሁን ነገር ማጥፋትና ያስጨነቃችሁን ነገር የሚያጠፋ ሰው ማለት ነው። አሜን። ሶ ሰላም ለናንተ ይሁን ሲል አንድ ሰው ሻሎም ሲልህ እየነገረ ያለው ነገር አንድ ነው። ያስጨነቀህን ነገር ላጠፋ መጥቻለሁ። ከተቀበልከው ያጠፋልሃል። አሜን። አሜን። ለዛ ከተቀበላችሁ አለ ሰላሙ ያርፍበታል። ያስጨነቀውን ነገር ምን ትሉታላችሁ? ካሊብሮዶሳካታይ አሜን። ጄሌብሬዲያ ፕራቶሳካቴ አሜን። ራባሳ ሊብራ አዲያና ማንዴ አሜን። ካሊፕሮቶሳካታይ አሜን። ሮዶሳ ሊብራ ሃዲያክስ አሜን። ሻሎም አሜን። አይ ሪሲቭ አሜን። ፓሪፖሳ ሊብራ ዲያኮሳቴ አሜን። ራፓሶ ሊብራ አዲያኮሳንቴ አሜን። ሶ እኛውን ሮሜ 10 ላይ ያለው የፌዝ አይነት እጅግ በጣም ሲምፕል ነው። ለቮይስ ምላሽ መስጠት ነው። እምነት ከመስማት ነው ካለ ሰምቲንግ የሚነገር ነገር ሲኖር የዛን ጊዜ ለመስማትና አሜን ለማለት ለመቀበል ሬድ ይሆን። ፌዝ ማለት ያ ነው። ራባሳ ሊብራ ሃዲያኮስ አሜን። ራኮቶሳ ሊብራ ዲያኮስ አሜን። ጄሌብሬዲያ ፕራቶሳ ካቴ አሜን። ራፓሶ ሊክራ አዲያና ማንዴ የስ አሜን። ሚሊዮኖቻችሁ ሲለቀቁ አይቻለሁ። አሜን። ቤቶቻችሁ ሲለቀቁ አይቻል። አሜን። ስራችሁ ሲለቀቁ አይቻል። አሜን። እናንተ ላይ የተነሱ የክስ ፋይሎች ሁሉ ሲዘጉ አይቻል። አሜን። ሲዘጉ አይቻለሁ። አሜን። ሞገስ ሲሆንላችሁ አይቻለሁ። አሜን። ባለጠግነት ሲሆንላችሁ አይቻለሁ። አሜን። መትረፍረፍ ሲሆንላችሁ አይቻለሁ። አሜን። አሜን። አሜን።